سلام و دادیس فکت به سبوچ ساعتون آن مرجاز زینو چیزان متنال به زینو چاچلای کمان دست ساچه وانو آن نگودوس مکاکل آرستوچون به ماسک دم جمرالن ابراچو باتلانتا نولتی اودمون یه تکزید دلی به تملکتا یه ایتوب امنگست مفتی آلیم منن دست سبن دلیو مفروضون تکتلو خواهد با روبلان یه ترمساری ماسک باهت دلی اگر یه لامیلو سگات منگست نگاریو اندای فتر ادرگالو علی باتن منگد یه فادر قلم بازیم گودای یه گنجان اون مرجان نکبلات قلم باهت گرایکل لامی گنجو یه اینورسیتی تماری اوچن به تملکت هم ملاش لمستات لازاری کت اروشت توی نبرو یه تکلیم استرت فت بیت من اینت ملاش اندستم بس فرو کن برسو یه تگنجان مرجان نگرات قلم برکات اگزیت انجوچ متاسرات چوندم اندو گزیت انجاسی وسر مرجان کوت تاچو انگلات چوالنی میل ماسفراره لعوار دنگو چندتا نگرایشی میگلز آس دنگاچ مرجو کردم به زرزرنم ملاس میکردم یه مکلا که اسرایت به تگرای که از بوی اگنیوم ملاش تک آرانی سلامونو اثنار جنرال باج آدابلی و کوسیلو اثنار گروتن مرجام مندیو به زرزره چنکاتن علم یا اورومیا بر سر بانک به تاریکو کفتن یا اون طرف سلام واسم زگبوم یه من لح چوالن لی تکلیم استروک اربه تعلو تقم یا است کف فلان دقت امونا آن دبالم راست چونن داغل لوسام تنالم از گرامیوم مرجام به زرزر نملاس بتالن. اول تا دامیان کلیسا ماتچو اچون آرست زیناوچ به زرزر نملاک کتالن. ابراچون کویوم. ابراچون سلام کویوم نام سگنالن. CPJ به گازتنگ به وایولای در سوال سلاله اوتکات ریپورت کرده رگبوالا گازتنگ او تلانت مشت سوسا که کاوی یا فرالی تایل ناسیویل بلا بسوسوچ موسادون یا میسرابت ایتیو فورم میدیا گل سوالم که گازتنگ او گار ابرو تین برگواردنگو چو سلسوم تاسر لیتنگ او ماکال کتنا گرو اندمی گدلو اسفرار تو اچوال سیلم میدیا وچ امرو گل سوالم با اون وقت گازتنگ او یتنا به منی تالین دالم آن ناو کم بلوالم بلیلا به کل یزاو یا ایتیو فورم بال در وایونو گازتنگ ای سوش ملس پولیس به کودت ترسر موالو لمس مات تشولالم. گازتنگی ایساو که سوستور بفیت به تکسه سبت یا ستنگی امر رجام سراج اتونجل به هزاری ولت یا فرد بکتروی نبرو بیونم سایگ گی مکرتو تسمتوالم. به چماری مر رجای اولو میدیا سراتنگو چمت تا سراج چو تسمتوالم. یه اولو ایتسنگو میدیا به یوتیوب لای مسارتون آدرگوی مینک اسا کسنو. تکوا که لایسل تگلت ات گودیو چی تو پی ابرور کاست بالسلت آن آلافیو چن آنگا گر ریالو آلسیون یا والسلت آنو مکتلو آنا داریکتر یوناتان تسفین دگلت ات سلا گودیو کتاکو آماچو مر رجای اگر گنی توی فورم یه تصنیع میده فک آداب تو یه تنک اساق سیال میده اندالو نمتنک سوالم کالو میده اگر تئزو آتویوناتان اند تقوام یه در رسات چه مرجان دلیل مگل سوالم دمانیم تقوام یه گت سه فت سموکو نیت یکال یعنی یه میادرگو گنی یه مگانی ابزوان بالسلت آنسون تکلیک کابی قم که تکلیک کابی گار یه میسرو یه گاز فت آمیکالات ناتچوسیلم یه گلز اسیون کدایون اند میکات هتلم تقوام سوالم بهت چه ماری میتوپ یه مگانی ابزوان بالمیوش معبرن سلگایز یه تکت هتلوتن دونه نه اسفل لگیم مات ترات هدرگو اندچ رسو مغلش اندمی اوت مغلش آچون تیک وازگ بولم. آشباری ویه وات بودن یه تو سنایل با ماسمارات یه تکزیندل دی مفرسون یه مکلا کامن چوچ گلتم که مکلا کامن چوچ به تگنیم رجام سرت آشباری ویه وات بودن تلانت توات یه تو سن بودن چ یه تکزیندل دی یه نندی افرسول کافرسوالم وات یه نندرگیت یه فت سمو یه فرال سرایت اندای جواب باچولم ادرگ اندیوم یه سوار داتا سه چوچ چر داتا اون با روبلان اندای درسولم ادرگ مونم تگلسوالم اند ای بی سی زا جواب آشباری ویه وات بودن یه سوار داتا با روبلان یه میدرس کنه یه داتا کساقوس چان اروپلانو چلای یه میدر رگو فتشیک انسالبلو اندمیام انتقال شوالم. به تازه زینای مکلاکی سری تو تدریت انکساکش دلیل ماکرب نه. دلیل یوم تبک علامت رگ انکسکاسی مجمرونی است که گزیواج مر رجامات راست اوکم. هواتی تکزین دلیل یا ودمو یه فیرال سری تن دایگا علامت رگ. اندیوم یه سوایر داتا سچو چر داتاون با اروپلان اندیا در سولام رگ مونو تقل شوالم. هواتی یه سوایر داتا با اروپلانی میاد درس کنم. یه داتا کساکوسی چان اروپلانو چلای یه میدر رگو فتشیک انسالبلو اندمیام من منی تقلص اوم. یه تگرای کلیلز بندای گوده لامی در رگور داتا دگاف یه فیرال منگست لالامات کفته قامات اسفل لگیون تو ببرنده میادر گام باسد در ریدوانو سینگل لزوم یه ننگل لزوت مکمه چاچون با دی سابا که تمالا در رگو یه دیپلوماتیک مابر سابا بالات مابر را که ست تو بوالا که گایز تنگوش گلز آبا در رگو بت وقت نو یه فیرال منگست در داتا میالف بت منگد با مات رات بکل اندیوم یه کومنیکیشن مسار و چنان دیاس گبو با مادرگ یه تجمبر و سران دیکت تل با مادرگ تو ببرنده می در رگ ماسا بکولم. متو هزبول لما گز لامی فلگوم کلیل
ቀለለ የቪዛ ሂደት ተጀምሮላቸው መግባት እንደሚችሉም ተረጋግጦላቸዋል ያሉት የበረራን ጉዳይ በተመለከተም አምባሳደር ሬድዋን ሁሴን ሲናገሩም የዩኤን አውሮፕላኖች ለርዳታ ሰው ለማስወጣትና ለማስገባት ርዳታ ለማጓጓዝ የሚፈልጉ ከሆነም በአዲስ አበባ ሲያርፉና ሲነሱ በቂ ድጋፍ ይደረግላቸዋል ያየር መንገዱም ከፈተላቸዋል ብለዋል በዚህ ሂደት ግን ጥንቃቄ ተሞላበት ፍተሻ እንደሚደረግም ገልጸዋል ወደ ትግራይ ከሄዱ በኋላ ግን በቦታው መንግስት ስለሌለ የፌደራሉ መንግስት ኃላፊነት የሚወስድበት መንገድ ዝግ ነው ሲሉም ተናግረዋል አምባሳደር ሬድዋን መንግስት ኃላፊነት ለመውሰድ ቢፈልግም ስለማይችል ኃላፊነቱን አይወስድም ፌደራል መንግስት ይግባና ይቆጣጠር ከተባለ ደግሞ እንደገና ውጊያ ተደርጎ ከተሞች ያዙ እንደማለት ይቆጠራል ሲሉ ማስረድተዋል አውሮፕላኖቹ መቀሌ ወይም ሽሬ ላይ ሲያርፉ አደጋ ቢደርስ ችግር ቢፈጠር ኃላፊነቱን የሚወስደው መንግስት እንዳልሆነ እንዲያውቁ ተደርጓል ነው ያሉት ዘጠና አንድ በመቶ የትግራይ ክልል ህዝብ ለምግብ እጦት ተዳርጓል ተባለ 5.2 ሚሊዮን የሚሆነው የትግራይ ክልል ህዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው የዓለም ምግብ ፕሮግራም አስታውቋል በግጭቶች ምክንያት የደረሰው ከፍተኛ ጉዳት 91 በመቶ የሚሆነውን የክልሉ ኗሪ ለምግብ እጥረት እንደዳረገው ድርጅቱ አብራርቷል ድርጅቱ ወደ ክልሉ የሚሰራጭ የእርዳታ ኃይልና ያንን የሚያጓጉዙ የሰው ኃይልና መኪኖች መደቡ ዝግጅት ማድረጉንም ገልጿል እኛ አሁን የምንፈልገው ነጻና ደህንነቱ የተጠበቀ መተላለፊያ መንገድ መኖሩ ሁሉም ወገኖች እንዲረጋገጥልንና ለህዝቡ እንድንደርስ ነው ሲልም የዓለም ምግብ ፕሮግራም ጠይቋል። ጠቅላይ ሚኒስትር ጽህፈት ቤት ትግራይ በሚገኙ ተማሪዎች ጉዳይ ምላሽ ለመስጠት የሰጠውን ቀጠሮ አራዘመ። ልጆቻችን የምናገኝበት መንገድ ይመቻችልን የስልክ አገልግሎት ተከፍቶ ከልጆቻችን ጋር እንገናኝ የሚሉ ጥያቄ ይዘው ጠቅላይ ሚኒስትር ጽህፈት ቤት ያመሩት በመቶዎች የሚቆጠሩ ወላጆች ዛሬ ሰኔ 25 ቀን 2013 ዓ.ም ምረት የጠቅላይ ሚኒስትር ጽህፈት ቤት ምላሽ ለማግኘት ቀጠሮ ተሰጥቷቸው የነበረ ቢሆንም ዛሬም ማጥጋቢ ምላሽ ሳያገኙ ሌላ ቀጠሮ እንደተሰጣቸው ከቅሬታ አቅራቢ ወላጆች መካከል አንዱ ለአዲስ ዘይቤ ተናግረዋል። በአምስት ተወካዮች አማካኝነት ጠቅላይ ሚኒስትር ጽህፈት ቤት ገብተው የሚመለከታቸውን አካላት ሲያነጋግሩ ጉዳዩ በጽህፈት ቤት ደረጃ ታይቶ ለዛሬ ምላሽ እንደሚሰጥ የተነገራቸው ወላጆች በውሳኔው መጓተት ቅር ተሰኝተናል ብለዋል። በዛሬው ዕለት ምን እየሆነ እንዳለ አናውቅም አካባቢው ላይ ህጋዊ መንግስት የለም ስልክና መብራት የለም መንግስት ጉዳዩን ለምን ችላ እንዳለው አልገባንም ያሉት ወይዘሮ አስቴር ጎርፎ የተባሉ ወላጅ ናቸው። የኢንጂነሪንግ ተማሪ የሆነች ሴት ልጃቸው ደህንነት እንዳሳሰባቸው የሚናገሩት ወይዘሮዋ የልጄን ድምጽ ከሰማው አራት ቀን አልፎኛል ብለዋል። ሌላኛው የአራተኛ ዓመት የመቀሌ ዩኒቨርሲቲ ተማሪ ወላጅ የሆኑት አቶ ተመስገን በየነ በማህበራዊ ሚዲያዎች የሚሰራጩ ቪዲዮና ፎቶዎች ልጆቻችን በደህንነት ውስጥ እንዳሉ እንዳይሰማን አድርጎናል መንግስትም ጉዳያችንን ችላ ብሎታል ፈጣን ምላሽ ሊሰጠን አልፈቀደም ሲሉም ምሬታቸውን ለአዲስ ዘይቤ ተናግረዋል። የህወሓት ቡድን በኢትዮጵያ ላይ የደህንነት ስጋት ሆኖ እንዳይቀጥል መደረጉን የመከላከያ የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገለጹ። ሌተናል ጀነራል ባጫ ደበሌ ከከፍተኛ መኮንኖች ጋር ባደረጉት ውይይት ጁንታው ከሰሜን እዝ የዘረፋቸውን የሀገር መጠበቂያ ትጥቆች ይዞ ለመዋጋት ቢሞክርም በሰራዊቱ ጀግንነትና አይበገሬነት በሶስት ሳምንት ውስጥ የመደበኛ ውጊያ መዋጋት እንዳይችል አድርጎ ደምስሶታል ብለዋል። በመደበኛ ውጊያ ተመቶ የተበታተነው የጁንታው ኃይል በሽምቅ ውጊያ ለመዋጋት ቢሞክር ከረም ሰራይታችን የጁንታውን አውራ አመራሮችና ተዋጊዎቹን ከተደበቁበት ዋሻና ጎሬ የለቃቀመ በመደምሰስና ለህግ በማቅረብ የፈጸመው ግዳጅ የተሳካ መሆኑን አብራርተዋል። የመከላከያ ሰራይት የጁንታው ቡድን በመደበኛም ይሁን በሽምቅ የመዋጋት አቅም እንዳይኖረው አድርጎ በመደምሰሱ የጥፋት ኃይሉ አማራጭ አደረገው የውሸት ፕሮፓጋንዳ በመስራት ህዝብ ውስጥ ገብቶ ጻናተንና ዛውንትን ከፊት አስቀድሞ መዋጋትን መርጧል ብለዋል። የመከላከያ ሰራይት በትግራይ ክልል ህግን ለማስከበር 8 ወር ሲቆይ ህዝቡ የሰላም ተጠቃሚ እንዲሆንና ሰባይ አገልግሎቶችና ድጋፎች ለህዝብ እንዲደርሱ መስዋዕትነት በመክፈል ያገለገለ ቢሆንም ከህዝቡ የተሰጠው ምላሽ ግን በተቃራኒ ሆኗል ብለዋል። የህዝቡን ፍላጎት ለማሟላትና የጥሞና ጊዜ ለመስጠት መንግስት በወሰነው ውሳኔ መሰረት ሰራዊቱ መቀሌ ለቆ ሲወጣ በህዝብ መሃል ተደብቆ የነበረው የጁንታ ኃይል መሃል ከተማ ወጥቶ ጨፈረ እንጂ ከሰራዊታችን ጋር አልተዋጋም የመዋጋትም አቅም የለውም ማለታቸውን ከመከላከያ የማህበራዊ ትስስር ገጽ የተገኘ መረጃ ያመለክታል።
የኦሮሚያ ህብረት ስራ ባንክ በበጀት አመቱ በታሪኩ ከፍተኛ የሆነውን የ2.39 ቢሊዮን ብር ትርፍ አስመዘገበ ተባለ። የኦሮሚያ ህብረት ስራ ባንክ በ2021 በጀት አመት በታሪኩ ከፍተኛ የሆነውን የ2.39 ቢሊዮን ብር ትርፍ ማስመዝገቡን ዛሬ በሰጠው መግለጫ አሳውቋል። ይህ ከግብር በፊት የተመዘገበው የትርፍ መጠን ከአምናው አንጻር 42.26% ጭማሪ ማሳየት ችሏል ነው የተባለው። የትርፍ መጠን ለባንኩ ከፍተኛው መሆን እንዳለ ሆኖ በአገሪቱ ካሉ የግል ባንኮችም ከቀዳሚዎቹ ትራፊ ባንኮች ተርታ እንዲሰለፍ ያደርጋል ተብሏል። ከትርፉም ባሻገር ባንኩ የተቀማጭ ገንዘብ የማሰባሰብ ተግባሩን አጠናክሮ በመቀጠል በበጀት አመቱ ባደረገው ጥረት 27.18 ቢሊዮን ብር በማሰባሰብ የተቀማጭ ገንዘብ መጠኑን 72.69 ቢሊዮን ብር አድርሷል ነው የተባለው። የባንኩ የተከፈለ ካፒታል 4.65 ቢሊዮን ብር ደርሷል። ይህ ከአምናው ተመሳሳይ ጊዜ ጋር ሲነጻጸር የ55% ብልጫ አሳይቷል። የባንኩ አጠቃላይ ሀብት ካለፈው በጀት አመት ከነበረው 52.92 ቢሊዮን ብር የ28.62 ቢሊዮን ብር ጭማሪ በማሳየት በበጀት አመቱ 81.54 ቢሊዮን ብር መድረስ ችሏል። በደንበኞቹ ብዛትም 1.48 ሚሊዮን ተጨማሪ ደንበኞችን በማፍራት ከግል ባንኮች ግንባር ቀደምነቱን በማስጠበቅ የደንበኞቹን ብዛት 7.73 ሚሊዮን አድርሷል። የገለልተኛ ብሔራዊ የኢኮኖሚ ምክር ቤት በአባላቱ አለመግባባት ሳቢያ ስራውን ማከናወን አልቻለም ተባለ። በጠቅላይ ሚኒስትር አብይ አህመድ መንግስት በቁልፍ የኢኮኖሚ ጉዳዮች በምክርና በሙያ እንዲያግዝ የተቋቋመው ገለልተኛ ምክር ቤት በውስጡ በተፈጠረ አለመግባባት እስካሁን ወደ ስራ መግባት እንዳልቻለ ዋዜማ ከአባላቱ ሰምቻለሁ ሲል ዘግቧል። በኢኮኖሚ ዘርፍ በሀገር ቤትና በውጭ ሀገር የካበተ ልምድ ያላቸው ባለሙያዎች ያካተተው ምክር ቤቱ በአባላቱ አለመግባባት ሳቢያ ላለፉት 6 ወራት ወደ ታሰበለት ስራ መግባት አልቻለም። ይልቁንም አለመግባባቱ ተባብሶ ምክር ቤቱን በጊዜያዊነት ሲመሩ የነበሩት ዶክተር ዮናስ ብሩ ራሳቸውን ከምክር ቤቱ ኃላፊነት አባልነታቸው አግልለዋል። የገለልተኛ ብሔራዊ ኢኮኖሚ ምክር ቤት የተቋቋመው በኢትዮጵያ ያሉ መሰረታዊ የኢኮኖሚ ችግሮችን ለማቃለል፣ ድህነትን ለመቀነስና ዘርፈ ብዙ የኢኮኖሚ እድገት እንቅፋቶችን በመለየት የሚረዱ አዳዲስ ሀሳቦችን በመመንጨት ለመንግስት የትግበራ ግብዓት እንዲሆን ምክር ማቅረብ ነው። ምክር ቤቱን የማቋቋም ሀሳብ የመጣው በዋናነት በዓለም ባንክ የረዥም ዓመታት ልምድ ባላቸው ዶክተር ዮናስ ብሩና በአሜሪካ ሜሪላንድ ዩኒቨርሲቲ ኢኮኖሚክስ ፕሮፌሰር ለማ ወልደ ሰንበት እንዲሁም በማክሮ ኢኮኖሚክስ ባለሙያው ፕሮፌሰር አለማየሁ ገዳ ተጨማሪ አስተያየት ሰጪነት ነው። ምሁራኑ ምክር ቤቱን የማቋቋም ሀሳብ ለመንግስት ካቀረቡ በኋላ የጠቅላይ ሚኒስትር ጽህፈት ቤት የገለልተኛ ብሔራዊ ኢኮኖሚ ምክር ቤት አባል መሆን የሚፈልጉ ምሁራን የትምህርትና ስራ ማስረጃዎችን እንዲያስገቡ ባለፈው ዓመት ማስታወቂያ ማውጣቱ ይታወሳል። በዚህ መሰረትም ማስረጃቸውን ካስገቡት ውስጥ 13 መንግስት በራሱ መስፈርት ደግሞ ተጨማሪ 3 የኢኮኖሚክስ ምሁራንን በጥቅሉም 16 ምሁራንን የተካተቱ በት የገለልተኛ ብሔራዊ ኢኮኖሚ ምክር ቤት ታህሳስ 5 2013 ዓ.ም ምረት በጠቅላይ ሚኒስትር ጽህፈት ቤት ይፋ መደረጉ ይታወሳል። ከፕሮፌሰር አለማየሁ ገዳ፣ ፕሮፌሰር ለማ ወልደ ሰንበትና ዶክተር ዮናስ ብሩ በተጨማሪም ዶክተር ሌኒ ገብረመድን፣ ፕሮፌሰር ጣሰው ወልዳና ፕሮፌሰር ገቢሳ ጀታ፣ ፕሮፌሰር ብርሃኑ አበጋዝና ዶክተር አለማየሁ ስዩም በምክር ቤቱ አባልነት ተካተዋል። ከ16ቱ የምክር ቤት አባላት 6ቱ ስራና መኖሪያቸው በውጭ ሀገር ሲሆን 10ሩ ደግሞ ሀገር ውስጥ የሚኖሩና የሚሰሩ ናቸው። ምክር ቤቱ ከተቋቋመ በኋላ ከአሜሪካ የመጡትና የምክር ቤቱ ምስረታ የሀሳብ ጠንሳሾች ከሆኑት ዶክተር ዮናስ ብሩ ለኢኮኖሚ ምክር ቤቱ ጊዜያዊ ስብሰባ አድርጎ የመረጠ ሲሆን የሜሪላንድ ዩኒቨርሲቲ መምህርና እውቁን ኢኮኖሚስት ፕሮፌሰር ለማ ወልደ ሰንበትን ደግሞ ምክትል አድርጎ መርጧል። ዋዜማ ራዲዮ ተረዳሁት እንዳለው ከሆነም በምክር ቤቱ አባላት መካከል አለመግባባት የጀመሩት ከዚህ በኋላ ነው። የተወሰኑ የምክር ቤቱ አባላት ገለልተኛ ኢኮኖሚ ምክር ቤትን በሰብሳቢነት መምራት ያለባቸው ሀገር ውስጥ ያሉ የምክር ቤቱ አባላት እንጂ መኖሪያቸውን ውጭ ያደረጉ አይደለም የሚል ጥያቄን አንስተዋል። ሌሎች የምክር ቤቱ አባላት ደግሞ ለሰብሳቢነት መታየት ያለበት ችሎታ ብቻ ነው፣ እንዲሁም ስራና መኖሪያቸው ውጭ ሀገር የሆኑ የምክር ቤቱ አባላት ምክር ቤቱን እንዲመሩ መደረጉ የሚሰሩባቸው ተቋማት በዓለም አቀፍ ደረጃ ትልቅ ቦታ ያላቸው እንደመሆኑ የተሻለ አቅም ለመፍጠር ወረት በማምጣት ምክር ቤቱን አጠናክሮ ግዙፍ ስራን እንዲሰሩ ለማድረግ ያግዛል የሚል አቋም ያዙ። አለመግባባቱ ሊቀራረብ ስላልቻለም ሰብሳቢ መመረጥ አለበት ከሀገር ውስጥ ሙያተኞች ነው የሚል አቋም ያላቸው የምክር ቤቱ አባላት በቁጥር እንበዛለን የሚል አቋም በመያዝ አዲስ የምክር ቤት ሰብሳቢ፣ ምክትል ሰብሳቢ እንዲሁም ጸሐፊ ለመምረጥ እንቅስቃሴ ጀመሩ። የምክር ቤቱ አመራር ላይ የተነሳው አለመግባባት ብሔራዊ ኢኮኖሚ ምክር ቤቱን ራዕይና መተዳደሪያ ደንቦች ላይ ጥላ በማጥላቱና መግባባት ስላልተቻለ ምክር ቤቱ ተመስርቶ 6 ወር አልፎት መስራት አልቻለም። በዚሁ ዝግብ መሃል ምክር ቤቱ እንዲመሰረት ሀሳብ ካቀረቡት ውስጥ አንዱ የሆኑትና ጊዜያዊ የምክር ቤቱ ሰብሳቢ የነበሩት ዶክተር ዮናስ ብሩ ከምክር ቤቱ ሚናቸውን ራሳቸውን ያገላሉ። ዮናስ ብሩ በዚህ ዙሪያ ያላቸውን አቋም በማህበራዊ ሚዲያ ይፋ መሆኑንም ተመልክቻለሁ ብሏል ዘገባው። አንድ የምክር ቤቱ አባል ለዋዜማ ራዲዮ አስተያየት ሲሰጡም የምክር ቤቱ መመ
መሰረት አላማ ለሀገር ኢኮኖሚ ተቃሚ ሐሳብ ማቅረብ እንደመሆኑ መጠን በሰብሳቢነትና ምክትል ሰብሳቢነት ጉዳይ ላይ ያ ሁሉ አለመግባባት ለምን እንደተፈጠረ ለራሳቸውም ግራ እንደገባቸው ገልጸዋል። ከዚህም ሲያልፍ የገለልተኛ ኢኮኖሚ ምክር ቤት አላማ መንግስት የኢኮኖሚ ምክር ሲጠይቅ ምክር መስጠት ነው ወይንስ ለሀገሪቱ ይበጃል ያለውን ራይ መንደፍ በሚሉት ነጥቦች ላይ የነበሩት አለመግባባቶች ሌላ ግራ አጋቢ ጉዳይ ሆኖብኛል ብለዋል። ዮናስ ራሳቸውን ካገለሉ በኋላ ባለፈው ሳምንት ቀሪ የገለልተኛ ብሔራዊ ኢኮኖሚ ምክር ቤት አባላት ምርጫ ማካሄዳቸውን ዋዜማ ራዲዮ ዘግቧል። በምርጫው መሰረትም ዶክተር አለማየሁ ስዩም የምክር ቤቱ ሰብሳቢ፣ ፕሮፌሰር ብርሃኑ አበጋዝ ምክትል ሰብሳቢ እንዲሁም ዶክተር ታደለ ፈረደ ጸሐፊ ሆነው ተመርጠዋል። ነገር ግን ሂደቱ ህገወጥ ነው በሚል ምርጫው ላይ ያልተገኙ የምክር ቤቱ አባላት እንደነበሩ ማረጋግጠዋል። አረጋግጫለሁ ብሏል ዘገባው። ምክር ቤቱ ገና ከመቋቋሙ እንዲህ አይነት መጠላለፍ ውስጥ መግባቱ ወደፊትም ስራውን ማከናወን መቻሉ ላይ ጥርጣሬ ያላቸው መሆኑን ሁለት አባላቱ የተናገሩ ሲሆን በነበሩ ያልተገቡ ዝግቦች ለምክር ቤቱ መመስረት ምክንያቱ የሆኑ ምሁራን እንዲገለሉ መደረጉም ተገቢ ያለመሆኑን ገልጸዋል። ከውዝግቡ ባሻገር ገለልተኛ ብሔራዊ የኢኮኖሚ ምክር ቤቱ ተቋማዊ ቅርጽ ለማስያዝ የተለያዩ ሰነዶችን ለመንግስት ማስገባታቸውም ተናግረዋል።